አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች፣ እኔ ሀቢባኔ ማለት ነው። ሁላችሁም ሸር ላይ ካድገው እኔ እንደዚህ እያደረግኩ ከተማ አሳያችሁ አለሁ። ባህሩንም መንደሩንም ሁላችሁም ሸር ላይ ካድጉ። ለምሳሌ ኮሜንት አስተያየት ደግሞ በጣም አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አሁን ደግሞ ያመጣሁላችሁ ዝዋይ ከተማ ነው። ዝዋይ ይህ ዝዋይ ከተማ ባህርም አለው፣ ደስ ሲል ከተማ እዚች ጋ ናት። አሁን አጎላላችኋለሁ። በዚህ ጋር ደግሞ ወንዝ ነው ሳ አይደል? የምታውቁት ታውቁታላችሁ። በጣም ነው ደስ የሚለው የምታውቁት። ይኸው ዝዋይ ላቅም ላቅያ ላይክ ደንብሹ እልሙሁም ይሄ ባህር መሰለኛ ደስ አይልም፣ ወንዝ መሰለኝ። የምር ከከተማዋ ጎን ወንዝ ነው። ዝዋይ ሀመር ብርሃን እኔ ያለሁ አለም ብቻ ወንዝ ነው። ደብረ ጽዮን ቶላ እኔ ያለሁ አለም ብቻ ውሃ ይመስለናል። እስቲ የምታውቁት ታውቁታላችሁ ማለት ይሄ ውሃ ነው አይደለም። ዝዋይን የምታውቁ ያኔ ባህር ነው ወለላ። ልክ አሁን ለምሳሌ ባህር ዳር ሲጻፍ አባይ ቅርባቸው ነው ማለት ነው። እና የዝዋይ ከተማ ይችናት ከተማዋ ይችናት። እንደስቻ ጎላት አለው ማሻአላ፣ አዲስ ነው ያምራል። ያ እንደዚህ ካቁሞ ወደ እንደዚህ ቀጥገድ ያ የዝዋይ ከተማ ይሄ ነው ማለት ነው። በጣም ነው ደስ የሚለው ይትማ እና በጣም ያምራል። እንደዚህ ዝዋይ ከተማ ያለሽ ማለት ነው። ረቅ እንደዚህ በጣም ነው የሚያምረው አይደል? ማን መጣ? ሰዎች ናቸው። እና ያምራል አይደለም? ትናንት በስቲያ ጀምሬ ላሳያችሁ ብዬ ከዛ ስራ ላይ ሆንኩ። መንገዱ ግን የምር ማለት ብቻ አልሐምዱሊላህ፣ እንደዚህ በማየታችን ደስ ይላል። ግን ማለት ነው ሰውም ሲንቀሳቀስ የምታይ ቢሆን ደስ ሲል የምር ነግተው ነበር እናቴንና አባቴን ማይዛ እኛ መንደር እየሄድኩኝ ነግተው፣ እንዴ ተቀኑ ስንቴ ከቀኑ 30 ጊዜ ነው እንጂ ሞ ነግቶ ብቻ ማለት ነው። እና የዝዋይ ከተማ ዋናው መንገዱ ትልቁ መንገድ ይሄ ነው። በጣም ያምራል። እንዲሁም ሌላ የምታውቁት አሁን የዝዋይን የሆነች ጓደኛ ነግረኝ እንጂ አረ ያኔ ትዝ አላለኝ ነበር። ምክንያቱም ዋና ዋና ከተማ አሁን ይሄ ያምራል፣ ከተማው ትልቅ ነው፣ ግን ስሙ ብዙም አይታወቅም። ዝዋይ ሲባል ምክን እኔ ያለ ማልሰማ ሆኝ ሊሆን ይችላል። ለማንኛውም ያምራል። ኢትዮጵያ ውስጥ ሁሉም አንድ አይነት ነው። ያምራል፣ ይሄ ያምራል። ይሄ ገበያ መሰለኝ አይደል? ይሄ ገበያ ነው በእርግጠኝነት። ገበያቸው ያምራል፣ ውሃቸው ያምራል፣ ጨፌያቸው ያምራል። አረ ምንም ያምራል፣ ሁሉም ያምራል። ወንዛቸው ወንዝ ውሃ በጣም ሆኖ እኔ የውሃ ፍቅር ስብሃናለሁ። እኔ ውሃ በጣም የምወደው የምንደው አላውቅም። የሌለ በቃ ደስ አለችኝ ባህሩን ሳይጎን ነው ማለት ነው። እና በጣም የሚያምር ከተማ ነው፣ ያምራል፣ ሰፊ ነው። በዛ ላይ ጭንቅንቅ ያለ አይደለም፣ ዘር ዘር ያለ ነው። ለመንገድም ለምንም ለአመች ነው። ሜዳ ነው ደግሞ ሜዳ። ቀጣይ ማለት ላሳይ፣ ኮሜንት ላይ ጻፉ። ያላሳየኋችሁ እኔ ያላወቅኩት ሀገር ካለ አዎ፣ ብዙ አለ እንጂ ያላሳየው ሰዓት ዝዛለኝ ያሳያችኋል። እንሻአላ እንዲያው አላህ ሰላም ያድርግልን ሀገራችን ኢትዮጵያ። ሀገራችን ሰፊ ናት፣ ለሁላችንም ትበቃለች። አላህ ሰላም ያድርግልን ሀገራችንን። አላህ ለሁሉም የሚበቃ ርዚቅ ሀገራችን ላይ እያፍልቅልን ይስጠን ማለት ነው። ወጣቱ መንገዳታ ረ በለው ስልክ
አያቸው አይደለ? በጣም ነው የሚያምር፣ በጣም ነው የሚያምረው። በጣም ደስ ይላል እላችኋለሁ። ዘንድሮ ሙቀት ነው አይደለ? እዚህ ጅዳ አይደል? አሁን ብርዱ መግቢያ አልነበረ እንዴ? አሁን አይደለ? ሁሌም ሙቀት ሁሌም ሙቀት ሙቀት ናችኋል። ያምራል ያምራል። እና በጣም ነው የሚያምረው አይደለ? እዚህ ወይ እስቲ ቆይ መንገድ ልጅ ወደ ገጠሩ ልሄድ ወደ ገጠር ሴታ ከተማ ወጣ ብዬ ወደ ገጠሩ ልሄድ ማለት መንገድ ቤት ነበረ። መንገዱ መንገዱ እቺ እኮ ትንሽ መንገድ ነው። ዝም ብሎ ወደ ይሄ ውራ መንገድ ነው። እስቲ ወደ ፍድንስ ወደ ፍድድ ትልቁን መንገድ ይዤ ማለት ነው። ያምራዊ የመድ በጣም ደስ እንዲህ ሜዳው ኡፍ ደስ የሚለው ነገር ሜዳ ኡፍ ሜዳ የሆነ ሀገር እንዴት ደስ እንደሚል ያረብ ሜዳ ነው። ደስ ይላል። ሳር ያሳራት ይበይ ምናራት ደስ ሲል ያን ሳያቸው ደስ አለኝ። እና ወደ የት እየወጣሁ እንደ አለው ባለሚሆን መውጫውን ስለማላውቀው በስ መንገድ እየመሄድ እንጂ ወደ የት እየሄድኩን አላውቅም። አሁን እኔ ወደ ቆላ ወደ ከተማ ወደ የት ወደ አዲስ አበባ ወይም ወደ ሌላ ሀገር አላፋለሁ አለም መሄድን እንጂ አላውቀውም ማለት ነው። ግን ይህ ሜዳ ስለሆነ ሁሉም ቦታ መንደር አለ። ሁሉም ያኔ መስመሩ ሁሉ ሜዳ ማነው መንደር ነው። ደስ ይላል። እና ሁሉም ያምራል ያምራል። ሁሉ ብዙ አለ ግን ያላሳየ ኢንሻአላ አሳያለሁ ማለት ነው። ኢንሻአላ ብዙ ሀገር አለ ሌላ ሌላ ያላሳየኋችሁ ትዝ ትዛሬ የሆነ ማላ ይታያል ያላሳየኋችሁ ምን በጣም ነው የሚያምረው። እሺ ሀገራችን በጣም ያምራል። የዚህ ዋይ ልጆች ሁላት ሀገራችን አድንቅ ያለው እኔ ማለት ነው። ድምፄ እንደሚሰማ ተስፋ አለኝ እና እንሻላ ከዚህ በላ ከዚህ በኋላ ደግሞ ቀጣይ ስሜት ባሉ እንሻላ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።